subscribe የምትለዋን በተን ከተጫናችሁ በኋላ ደወሏ ስትመጣ ከስር ደወሏን ክሊክ ያደርጉልናል። እናመሰግናለን። ሰላም ጤና ይስጥልኝ። እንዳውድ ባላለው ከኢትዮ ፕሮግራሚንግ ፕሊዝ ሰብስክራይብ ላይክ ሼር አድርጉ እያልን እዚህ ላይ ደግሞ ሴት ነው የምናየው። ሴትን ስናይ ሴት ኮሌክሽን ኦፍ ኤሌመንትስ ነው ላይክ እንደሌሎቹ ነገር ግን አንኦርደርድ ነው which is unindexed ነው ማለት ነው። ኢንዴክስ የለውም ማለት ነው። ኢንዴክስ የለውም ማለት ለምሳሌ የመጀመሪያው 0 ነው የሁለተኛው 1 ነው ምናምን ይባል ስታፍ እዚህ ጋር አይሰራም ማለት ነው። ስለዚህ ስንጠቀም ጥንቃቄ ያስፈልገናል። ሌላው ግን እንደፈለግን ቼንጅ ማድረግ አድ ማድረግ ሪሙቭ ማድረግ ምናምን የሚባለው ነገር ይቻላል which is ቱፕል ላይ የማይቻለው እዚህ ጋር ይቻላል ማለት ነው። ቱፕል ላይ ያለው ኢንዴክስ እዚህ ጋር ግን የለም ማለት ነው። ስለዚህ ያው ይለያያሉ እንደየሁኔታው እንደየፍላጎታችን እንደ ሪሰርቹ ሁኔታ እንደ ፍላጎታችን እንደ አፕሊኬሽኑ አሰራራችን መጠቀም እንችላለን። የፈለግነውን ሚለውን መልእክት እናስተላልፋለን ማለት ነው። በቅድሚያ ቱፕል ከሌሎቹ ለየት የሚያደርግ ባህሪ ያለው ወይ ሴት የሚያደርግ ባህሪ ያለው ወይ ይሄ ልክ ማትስ ላይ የምናውቀው ሴት አቀማመጥ ነው ማለት ነው። ይሄው ከርሊ ብሬስ ከርሊ ብራኬትስ ይላል። ከርሊ ብራኬት እንጠቀማለን። ያው እኔ ብዙ ጊዜ ብሬስ ነው የምለው። ከርሊ ብራኬትስ ይላል። እንግዲህ ፎርማሊችን እንጠቀም መልካም ነው ላለው። ስለዚህ ይሄን ከርሊ ብራኬት ወይም ከርሊ ፍሬንች ብሬስ እንልም ነበረ መጠቀም እንችላለን ማለት ነው። የሊስት ምን ነበረ? የሊስትን የምታስታውሱ ከሆነ የሊስትም ነው ይሄ አንግል ብራኬት ነበረ። የቱፕልስ ምን ነበረ ስንል ብራኬት ነበረ ማለት ነው። ስለዚህ እንደዚህ አይነት ነበረ። አሁን ግን ይሄ ከርሊ ብራኬት ወይም ከርሊ ፍሬንች ብሬስ ምንለው ነው ማለት ነው። ስለዚህ ዲክሌር ስናደርግ በዚህ ወይ ማድረግ ይቻላል። ኢንዲቪጁዋሊ አክሰስ ማድረግ ይቻላል ወይ የሚለው በሉፕ አማካኝነት ካልሆነ ኢንዴክስ 0 ኢንዴክስ 1 የሚል ሐሳብ አይኖረውም ማለት ነው። ስለዚህ እስኪ እዚህ ጋር ሉፕ እቺ ቱፕል የምትለውን ምንድነው የምናወራው? ዲሴት ስለበለውና ዲሴት ብዬ እቺን ብቻ ልቀይራት ምንም ማደርገው ነገር የለኝም ሌላ ማለት ነው። ስለዚህ ዲስፕሌይ ስናደርግ ምንድነው ዲስፕሌይ የምናደርገው? ይሄንን ነው ዲስፕሌይ ማድረግ ነው የሚጠበቅብን። ሌላ የተለየ ነገር የለውም። ሙሉን ዲስፕሌይ ያደርጋል ማለት ነው። ስለዚህ እስኪ ራን እናድርገው። ይሄንን ነገር ራን ስናደርግ እንዳያችሁት አፕል ባናና ምናምን ይላል ማለት ነው። በነገራችን ላይ እዚህ ሁሉንም ነገር መስራት እንችላለን። እዚህ ጋር የሰራ ነው ምናልባት እንዲያውም እዚህ ላይ ስቲክ እንዳናደርግ ወደዚህ ብንሄድ መልካም ነው ላለሁኝ። ስለዚህ እሺ እዚህ ጋር አሁን ቅድሚያ እቺ ያመጣዋትን ፔስት ላርጋት ላርገው። ስለዚህ አሁን ዲስ ሴት የምትል አለችኝ ኦሬዲ ዲስ ሴት ይዣለሁ። ፕሪንት ማለት እችላለሁ ከፈለኩ ዲስ ሴት ማለት እችላለሁ። ዲስ ሴት ስለው እንዳለ ያመጣልኛል። አሊያም ደግሞ ፕሪንት ብዬ ዲስ ሴት ካልኩት ሙሉ ዲስፕሌይ ያደርግልኛል ማለት ነው። ይሄው እዚህ ጋር እንዳያችሁት ሁለቱም ተመሳሳይ ነው። ፕሪንት ብለውም ባልለውም በዚህኛው በኮንሶል ችግር የለውም። እዛ ጋር ግን ፕሪንት ማለት ይጠበቅብኛል ማለት ነው። እዛ ጋር ማለት ፋይል ከፍቼ በፋይል አማካኝነት እንደዚህ አድርጌ .py ብዬ ሴቭ አድርጌ ከሆነ በዚህ መልክ ሲሆን ፕሪንት ማለት ይጠበቅብኛል። እዚህ ጋር ግን ፕሪንት ማለት አይጠበቅብኝም። ሲምፕሊ ራሱን እንትኑን ስጽፈው ዲስፕሌይ ያደርገዋል የሚለውን መልእክት እናስተላልፋለን ማለት ነው። ሌላኛው በፎር ሉፕ ዲስፕሌይ ማድረግ ይቻላል። ኢንዲቪጁዋሊ ኢንዴክስ ኦፍ ምናምን ማለት አይቻልም። ፎር ኤክስ ኢን ማን ውስጥ ዲስ ሴት ኦሬዲ አለው ይታወቃል። እቺን እንደዚህ ሁለት ነጥብ እናርግና ራሱ ኢንዴንት ያደርገዋል እንዳያችሁት። ስለዚህ ኢንዴንት ያደርገዋል። ምን ማድረግ ነው የምንፈልገው ስንል ፕሪንት ማድረግ ነው የምንፈልገው ማንን? ኤክስን። ይሄ ማለት አፕል ባናና ሼር እያለ እያንዳንዱ ዲስፕሌይ ያደርግልናል ማለት ነው። 1 2 ስንል ራሱ ዲስፕሌይ ያደርገዋል። the problem is none this set is not defined ይለኛል። ስለዚህ this set የሚለውን ዲፋይን አድርግ ቀድመህ ነው ጉዳዩ። ስለዚህ እዚህ ጋር ዲፋይን አልተደረገም ነው። I think this is defined no መጀመሪያ ዲፋይን አድርገናል። እቺ ስህተት ስላላት ነው። ለማንኛውም እሺ እዚህ ጋር for x in this set
ነው ደብል ኤስ ስላለው ነው ደብል ኤስ ስላለው ነው እንውረድና ፕሪንት አድርግልኝ ማንን ኤክስን ፕሪንት አድርግልኝ ያለው ነው ስለዚህ ኤክስን ፕሪንት አድርግልኝ ያለው አፕል ባናና ምናምን እዚህ ጋር ስንሰራ ሁለት ጊዜ ነው ኢንተር ማለት ያለብን ከእንትኑ ለመውጣት አለዚያ እዛ ውስጥ ነው የሚያጫውተን እንጂ ሁለት ጊዜ ኢንተር ስንል ከዚህ ከኢንደንቴሽኑ ያወጣናል ወደ አውትፑቱ ይሰጠናል አለዚያ ራን ማድረግ አንችልም የሚለውን ኮድ እንድታቁልኝ ነው ስለዚህ አክሰስ አይተምስ ሙሉን አይተም አክሰስ አይተም ስንል በኢንዴክስ ስለሌለ ሙሉን ነው የምናደርገው በዚህ ወይ ዲስፕሌይ ማድረግ ይቻላል ማለት ነው ሌላኛው ግን በጣም ደስ የሚል እንትን አለ ሚል ቼኪንግ ሜካኒዝም አለ ማለት ነው ምንድነው እቺን ምን ማድረግ ይችላል አሁን print banana in this set ይላል ምን ለማለት ተፈልጎ ነው is banana in this set ማለት ነው banana this set የሚባለው ሴት ውስጥ ይገኛል ወይ አዎ this set apple banana cherry ብለናል ስለዚህ እዚህ ውስጥ banana አለ banana ስላለ true የሚል መልስ ዲስፕሌይ ያደርግልናል ማለት ነው የሌለን ዝም ብለን እንስጠው የሌለ እዛው ውስጥ የሌለ ማለት ነው ፎልስ እንዲሰጠን ዋን ልበለው ምንም ችግር የለውም ስለሌለ ማለት ነው ፎልስ ይሰጠናል ምን ማለት ነው ቼክ ማድረግ ይቻላል ማለት ነው ይሄ ፕሮግራሚንግ ላይ ስንሰራ ይሄ ነገር አለ ሰርቺንግ ላይ ኮምፔር ማድረግ ምናምን የሚለውን ስታፍ በጣም ስማርት ያደርግልናል ማለት ነው ባጭሩ ባናና እዛው ውስጥ አለ የሚል አይነት ነገር መጠየቅ እንችላለን የሚለውን መልእክት ነው እናስተላልፈው ማለት ነው ሌላኛው አድ ማድረግ ይቻላል አንድ ኤሌመንት አድ ማድረግ ይቻላል ብዙ ኤሌመንትን አድ ማድረግ ይቻላል በአፕዴት አማካኝነት ማለት ነው አድ ማድረግ ይቻላል አፕዴትም ማድረግ ይቻላል እንላለን ስለዚህ እስኪ እዚህ ላይ አንድ ጊዜ አድ እናድርግ አድ ስናደርግ this set dot add ከዛ አድ እናደርገው ምንድነው የሚለውን ማስቀመጥ አለብን እዚህ ውስጥ ማለት ነው ምንድነው አድ ማድረግ የምትፈልገው ለምሳሌ ባናና ምናምን ይላል አፕል ይላል ኦሬንጅ ልበለው ኦሬንጅ አረኩት ማለት ነው ከዛ this listን this setን ዝም ብለ ዲስፕሌይ አድርገው ኦሬንጅ አለልህ ሲያስገባው አድ ሲያደርገው at the beginning ነው የሚያስቀምጥልን ማለት ነው ቀጥታ ማስገባት ብቻ ነው ኦሬንጅ በነገራችን ላይ ፊት ለፊት ተቀመጠ ኋላ ተቀመጠ አንኦርደርድ ስለሆነ ምንም ጥቅም የለውም ፊት ለፊትም ተቀመጠ ምናልባት እንደየፍላጎታችን ማስቀመጥ የምንፈልግበት አካሄድ ሊኖር ይችላል ሌላኛው ግን ምንድነው አፕዴት ማድረግ ይቻላል አፕዴት ስናደርግ ሙሉ ሊስቱ ላይ መጨመር እንችላለን ማለት ነው ሙሉ ሊስቱ ላይ መጨመር እንችላለን እቺኛውን ምን ልበላት ፓይናፕል ልበላት ፓይናፕል ማለት ይችላል ስለዚህ ይሄንን ሙሉ ሊስት መጨመር ማለት ከአንድ በላይ መጨመር አድ የሚለው አንድ ብቻ ነው የሚጨምረን ኦሬንጅን ይጨምርልን እንዳያችሁት ይሄኛው ግን ሶስቱን በአንድ ጊዜ መጨመር ይቻላል የሚለውን መልእክት እናስተላልፋለን አሁን this set ስትሉት የሚያመጣው ሙሉውን ነው ስለዚህ ከአንድ በላይ ሲሆን አፕዴት ነው የምንለው አፕዴትን ስንጠቀም ሊስትን ነው ያመጣን ያለነው ሙሉ ሊስት ነው አድ ያደረግነው አፔንድ ነው ያደረግነው ሙሉ ሊስቱን ነው ያስቀመጥነው አድ ሲሆን ዝም ብለን ማስቀመጥ ብቻ ነው እዚህ ጋር ግን እንዳያችሁት ሙሉ ሊስት ራሱን ችሎ ሊስት ነው ይሄው እዚህ ጋር ይሄ ሴት ነው ሊስት ነው ሙሉ ሊስት ነው እዚህ ላይ አድ እቺኛዋ እንደተነጋገርነው የሊስት ምልክት ነች ሊስት ነች ስለዚህ አንድ ሊስት በአንዴ ኢንሰርት ማድረግ ፕለግ ማድረግ ይቻላል የሚለው መልእክት እናስተላልፋለን ማለት ነው ሌንግዝ ማወቅ ይቻላል አዎ ሌን ማለት ብቻ ነው ምንም ችግር የለውም ሪሙቭ ማድረግ ይቻላል አዎ ሪሙቭ ማድረግ ይቻላል ሌን የምትለዋን ሌን ኦፍ ለምሳሌ ሌን ኦፍ this set ብለው እንዳለ ዲስፕሌይ ያደርግልኛል ማለት ነው ሌላ ሪሙቭ ማድረግ ይቻላል ወይ ዶት ሪሙቭ አርገው ማንን ሪሙቭ ላርገው ስንል ራሱ እንዲነግረን ነው የምንፈልገው this one should be removed አልኩኝ ከዛ ሪሙቭ አረጋ እስኪ this set ልበለው አለ እንደ የለም ውስጥ ተወክቷል ጋር ነበር አሁን ግን የለም ሶስተኛው ላይ ነበር ፓይናፕል እንዲያውም ወደዚህ መጣና ይሄ ጠፍቷል ማለት ነው
ሪሙቭ ማድረግ ይቻላል የሚለው መልእክት እናስተላልፋለን ማለት ነው። ሪሙቭ ሌላው ዲስካርድም በሚለው ማጥፋት እንችላለን ማለት ነው። ሪሙቭ በሚለው ብቻ ሳይሆን ዲስካርድ በሚለው ማጥፋት እንችላለን ማለት ነው። ዲስ ሴት ዶት ዲስካርድ ማለት ይቻላል። ማንን ዲስካርድ ላድርግልህ የሚለው እዚህ ጋር ማስቀመጥ ይኖርብናል። ባናናን አልኩት። ስለዚህ ባናናን ዲስካርድ ያደርገዋል። እውነት ነው ወይ የሚለውን ቼክ ማድረግ ይቻላል። ይሄው ባናና የሚባል እዚህ ውስጥ የለም ማለት ነው። እዚህ ጋር ነበር፣ እዚህ ጋር ግን የለም እንላለን ማለት ነው። ሪሙቭም ዲስካርድም ማድረግም ይቻላል እንላለን። ሌላው ፖፕ ማድረግ ይቻላል። ፖፕ ማለት ዲሊት ነው። ዲሊት ሲደረግ የመጨረሻው ኤሌመንት ዲሊት ማድረግ ማለት ነው። ፖፕ ላይ ኢን ዘ ኬስ ኦፍ ሊስት ኢፍ ዩ ሪሜምበር ኢንዴክስን መጨመር ይቻል ነበር። እዚህ ጋር ግን ኢንዴክስ የሚባል ስታፍ ስለሌለ የለውም። ፖፕ አንድ ነው። አንዱ ምንድነው የመጨረሻውን ሪሙቭ ማድረግ የሚል ሐሳብ ነው ያለው ማለት ነው። ሌላው ክሊር ነው። ሌላው ደግሞ ዲሊት ነው ማለት ነው። እሺ በቅድሚያ ፖፕ የሚለውን እኔ ፖፕ እናድርገው። this set dot pop ስትለው ሲምፕሊ ዲስፕሌይ የሚያስወግድልኝ የመጨረሻዋ ማንጎ የምትለዋ ነው። አሁን this list this set የምትለዋን ስል ማንጎ የምትለው አለች። this set orange ኦኬ የመጀመሪያውን ነው። እሺ እዚህ ጋር አንድ ነገር እያየ ነው። according to the entry ነው ማለት ነው። according to the entry ነው። ምን ለማለት እንደፈለኩኝ አንድ ጊዜ አሁንም ፖፕ እናርገውና አይዲያውን እናያለን። this set እሺ ስለዚህ አሁን ደግሞ ማንን አስወገደ? ፓይናፕልን አስወገደ። ኤኒዌይስ ከመጀመሪያ ነው የፖፕ የሚለው እንግዲህ የኔ እሳቤ የነበረው ፖፕ ማለት ስታክ ላይ ከላይ ፒክ እያደረጉ ሪሙቭ ማድረግ ነው። ይሄኛው እንዳያችሁት ከመጨረሻው ላይ ነው ፖፕ የሚያደርገው ማለት ነው። እስኪ አሁንም ደግመን እንየው እንላለን። እንየው ማለት ፖፕ እናድርገው ነው። እሺ ሞክሩት። ፖፕ ነው። ፖፕ ዞሮ ዞሮ ዲሊት ነው። ሌላኛው ግን ክሊር የሚል አለ። this set dot clear ማድረግ እንችላለን ማለት ነው። ክሊር ማድረግ ምን ማለት ነው? ውስጡን ባዶ ማድረግ ማለት ነው። ስለዚህ this list ስትለው this set ስትለው this set ስትለው ባዶ ነገር ነው። ይሄው ሴት የሚል ጽሁፍ ነው ዲስፕሌይ የሚያደርገው ማለት ነው። ሌላው ግን ዲሊት ማድረግ ይቻላል። ሙሉ ለሙሉ ዲሊት ማድረግ ይቻላል ማለት ነው። እችን ቀድመን ይሄን ሊስት እናምጣውና በድጋሚ ይሄን ሊስት በድጋሚ እናምጣውና ታች ወስደን ምክንያቱም ባዶ ስለሆነብን ማለት ነው። ኢንተር እንበለው። ከዛ ምን እናድርገው? ይሄንን this set የሚባለውን ዲሊት እናድርገው። del this set እንበለው። ከዛ this set እንበለው። የለም this set የሚባል ነገር ዲሊት ስላደረከው የለም። ክሊር ማድረግ ውስጡን ባዶ ማድረግ ነው። ይሄ ሊስት ላይ ስለደገም ነው ሊስት ላይ ስላየ ነው። አይ ቲንክ ከባድ አይመስለኝም። በኮንስትራክተር አማካኝነት ኢኒሻላይዝ ማድረግ ይቻላል። ሴት የምትለው ኪወርድ ታስፈልገናለች። እቺን ስለደጋገምናት አይ ቲንክ ማየት አይጠበቅብንም። እነዚህ አድ ክሊር ኮፒ ሌሎችም ሜተዶች አሉ ማለት ነው። ምናልባት የረሳነው እና ያላየነው ይሄን አይተናል ቼክ ማድረግ ነው። ይሄን አድ አድርገን አይተናል። ይሄም አፕዴት አድርገን አይተናል። ሌንግዝ አይተናል። ሌንግዝ ነው 7 ምናምን የሚል አይተናል። ሪሙቭ አድርገን አይተናል። ዲስካርድ አድርገናል። ሌላ ፖፕ አድርገናል። ፖፕ ሜተድ was can remove the last element ይላል። it's not the last element actually as per our observation ማለት ነው። this clear አለ፣ this del አለ። ስለዚህ ሁሉንም አይተናል። የሚቀጥለው ላይ በጣም የሚገራርሙ ሐሳቦች አሉ። እነዚህ የምናውቃቸው ማትስ ላይ የምናውቃቸው ኢሹዎች ናቸው። ለሪሰርች በጣም ይጠቅመናል። ተከታተሉን እንላለን። በድጋሚ የኢትዮ ፕሮግራሚንግ ነው። ፕሊዝ ሰብስክራይብ፣ ላይክ፣ ሼር አድርጉ እንላለን። ባይ ባይ።